የትም ቤት ድምጽ ፕሮግራም ነው። የትም ቤት ድምጽ ፕሮግራማችን ነው። የተወደዳችሁ የክርስቶስ ተልእኮ ቤተክርስቲያን ቤተሰቦች ይህ የትም ቤት ድምጽ በሚል ርዕስ በየቀኑ የሚታወጅላችሁ የትም ቤት ድምጽ ነው። ሰላም ለእናንተ ይሁን። ይህ የትም ቤት ድምጽ ነው። ዛሬ ጸጋውን ተቀበል በሚል ከእግዚአብሔር ቃል እንካፈላለን። መዝሙር ምዕራፍ 8 ቁጥር 4 ታስበው ዘንድ ሰው ምንድነው? ተጎበኘውም ዘንድ የሰው ልጅ ምንድነው? በዚህ ክፍል መዝሙረኛው ዳዊት እግዚአብሔር ከምሕረቱና ከቸርነቱ ብዛት ለሰው ስላደረገው ጉብኝት እጅግ ሲደነቅ እናያለን። እግዚአብሔር ሰውን ከፍ ያደረገበት ልክ እጅግ አስገራሚ መሆኑን በመገረም ሲገልጠው እናያለን። እግዚአብሔር ከራሱ ማንነት ማለትም ከፍቅሩ፣ ከትግስቱ፣ ከምሕረቱ፣ ከቸርነቱ፣ ከመልካምነቱ በመነሳት የሚያደርገው ነገር ወይም የሚያደርጋቸው ቸርነቶች በሙሉ ጸጋ ተብለው ይቆጠራሉ። ጸጋ ማለት የተቀባዩን ማንነት የተቀባዩን ሥራ ሳይሆን ከሰጪው ሥራ እንደዚሁም ከሰጪው ማንነት የሚነሳ ቸርነት ነው ማለት ነው። ሰው በኃጢአት ከወደቀ በኋላ እግዚአብሔር ከዚህ ማንነቱ በመነሳት አንድ ልጁን ለኃጢአቱ እንዲሰዋ አሳልፎ ሰጠው። ሰው ካደረገው ወይም ደግሞ ሰው ካለው ማንነት ተነስቶ ሳይሆን ነገር ግን ሰጪው ከፍቅሩ ተነስቶ አንድያ ልጁን ለኃጢአቱ መስዋዕትነት አሳልፎ ሰጠው። ስለዚህ ማንም በስራው ሊጸድቅ ስላልቻለ እግዚአብሔር ደግሞ የምንድንበትን መንገድ አዘጋጀልን። ጸጋው በእምነት አድናችኋልና ይህም እግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ኤፌሶን ምዕራፍ 2 ቁጥር 8 በዚህም በማመን ድነትንና የዘላለምን ሕይወት አገኘን። ከዚህ በመነሳት የአማኝ ሕይወት በጸጋው ላይ እንደተመሰረተ እንረዳለን። ስለዚህ አሁን የምንኖርበት ሕይወት በጸጋው የተጀመረ ነው፣ በጸጋው የተወለደ ነው። በዚህ ሕይወት የምናፈራው ነገር ሁሉ የጸጋው ውጤት ነው። ምክንያቱም ይሄ ራሱ ሕይወታችን በጸጋ የመጣ ሕይወት ስለሆነ ማለት ነው። ይህንን የጸጋ ሕይወት ማንም በራሱ ጥረት ወይም ደግሞ በራሱ ችሎታ ያደረገው አይደለም፣ ነገር ግን እግዚአብሔር በቸርነቱ የሰጠን ነው። ስለዚህ በዚህ የጸጋ ሕይወት በምንኖርበት ጊዜ እግዚአብሔር እንደገና ከራሱ ማንነት፣ ከራሱ ቸርነት፣ ከራሱ ፍቅር በመነሳት እለት በእለት የሚያስፈልገንን ነገር ሊሰጠን ይችላል። ጌታ የሰጠን ሕይወት የሚያድግና የሚበዛ እንደዚሁም የሚያፈራ ሕይወት ነው። ስለዚህ ይህንን ሕይወት በምንኖር ጊዜ ከእግዚአብሔር ዘንድ ጸጋን መቀበል በቻልን ጊዜ ሁሉ ለዚህ ሕይወት ፍሬ ማፍራት እንችላለን። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ዮሐንስ 1 ቁጥር 16 ጸጋን የሚቀበሉ ሰዎች ከእግዚአብሔር ሙላት ማለትም የእርሱ ከሆነው ነገር ይከፈላሉ። ለምሳሌ በጸጋው በዳንን ጊዜ የእግዚአብሔርን ሕይወት ተካፍለናል። ያንን ሕይወት በተቀበልን ጊዜ ደግሞ የእሱ የነበረውን የዘላለምን ሕይወት አግኝተናል። ልክ እንደዚሁ ደግሞ በሕይወታችን በሚያስፈልገን ነገር ሁሉ የእሱን ጸጋ በምንቀበል ጊዜ የእርሱ የሆነውን ነገር ወደ እኛ ይመጣል። ማለትም ፍቅሩ፣ ትዕግስቱ፣ ቸርነቱ፣ መልካምነቱ፣ የዘላለም ኃይሉ፣ ችሎታው፣ አደራረጉ፣ ጥበቡ እንደዚሁም ሌሎችም ሁሉ እግዚአብሔር የሆነውን ነገር እንቀበላለን። እግዚአብሔርን ጸጋ የሚቀበሉ ሰዎች ከእግዚአብሔር ማንነት ይቀበላሉ ማለት ነው። ሮሜ ምዕራፍ 5 ቁጥር 17 ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ጸጋውን በምንቀበል ጊዜ ድል ነሺዎች እንሆናለን። ምክንያቱም የእግዚአብሔር ሕይወት በእኛ መስራት ይጀምራል። የእግዚአብሔር የሆነው ነገር በእኛ መስራት ይጀምራል። ነገስታት ነን የሚሉ ኃያል ነን ከሚሉትም በላይ እንሆናለን። ምክንያቱም የእግዚአብሔር ኃይል በእኛ ስለሚሰራ ማለት ነው። ስለዚህ ሰው በራሱ አቅም እግዚአብሔር እንዳሰበለት፣ እግዚአብሔር እንዳየለት ወይም እግዚአብሔር እንዳዘጋጀው ሕይወትን መኖር አይችልም። ነገር ግን ጸጋን በምንቀበል ጊዜ እግዚአብሔር በእኛ ሕይወት ያስቀመጠው ጥሪ መስራት ይጀምራል። እግዚአብሔር ለእኛ የሰጠን ነገር ሁሉ መንቀሳቀስ ይጀምራል። ስለዚህ በሚያስፈልገን ጊዜ የሚረዳንን ጸጋ እንቀበል ዘንድ ወደ ጸጋው ዙፋን በእምነት እንቅረብ። በጌታ በኢየሱስ ስም ዛሬ ጸጋውን የምትለማመዱበት ቀን ይሁንላችሁ። በኢየሱስ ስም ተባረኩ። አሜን።